የአዲስ አበባ ከተማ መንገዶች ባለስልጣን ለክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የስቅለትና የትንሣኤ በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ባለስልጣን መስሪያ ቤቱ የከተማዋን የመንገድ መሰረተ ልማት ሽፋንና ተደራሽነት ለማሳደግ በሁሉም የከተማዋ ማዕዘናት መጠነ ሰፊ የመንገድ ግንባታ ስራዎችን በማከናወን ላይ ይገኛል። ባለፉት ዓመታት ተገንብተው ለአገልግሎት የበቁ አዳዲስ መንገዶች የከተማዋን የመንገድ መረብ ይበልጥ በማስተሳሰር የትራፊክ ፍሰቱን ከማቀላጠፋቸው ባሻገር የመዲናዋን ኢኮኖሚያዊና ማህበራዊ እድገት እንዲፋጠን ጉልህ አስተዋጽኦ እያበረከቱ ይገኛሉ። ዛሬም እንደ ትላንቱ በግንባታ ሂደት ላይ የሚገኙ አዳዲስና ነባር መንገዶችን በፍጥነት በማጠናቀቅ ለአገልግሎት ለማብቃትና ልዩ ልዩ የመንገድ ጥገና ስራዎችን በስፋት በማከናወን ደህንነቱ የተጠበቀ የትራፊክ ፍሰት እንዲኖር በትጋት እየሰራ መሆኑን ሲገልጽ ከፍ ባለ አክብሮት ነው። መልካም የትንሣኤ በዓል! የአዲስ አበባ ከተማ መንገዶች ባለስልጣን።